የፖሊስ ኃይሉ ጠንካራና የዘመነ ለማድረግ የሪፎርም ስራዎችን ያካሄደ የሚገኘው የፌደራል ፖሊስ ኮሚሽን ከሪፎርሙ አንዱ የሆነውን ለፖሊስ ኃይሉ አገልግሎትና ድጋፍ መስጠት የሚያስችለውን የሎጂስቲክስ ዋና መምሪያ ህንጻውን በዛሬው ዕለት አስመርቋል። የህንጻው አገልግሎት መጀመር ለፖሊስ ኃይሉ የሚያስገኘው ጠቀሜታ የጎላ ነው ብሏል የኮሚሽኑ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል። ከጀግናው መከላከያ ሰራዊታችን ጎን ሆኖ መከላከል የሚችል ተቋም ለመፍጠር እየተሰራ ነው ያለው። ለዚህ ይህ የዛሬው የህንጻ ምርቃትም እና የዚህ አዲሱ አደረጃጀት ለዚህ መሳካት ትልቅ አስተዋጽኦ ስላለው ይህንን ሁላችንም ጠንክረን ልንመራና የሚገባንን አገልግሎት ልንሰጥ ይጠበቅብናል። ኮሚሽኑ በ10 አመቱ የትኩረት እቅዱ መሰረት ተቋሙን የተሻለ የፖሊስ አገልግሎት የሚገኝበት ማድረግ፣ ጠንካራ ሀገራቸውን የሚጠብቁ የፖሊስ ኃይል የሚወጣበት እንዲሆንም ግብ ተጥሎ እየተሰራ መሆኑን አንስቷል። ለዚህም መምሪያው ጉልህ ሚና ይኖረዋል ተብሏል። ይህ አደረጃጀት እስካሁን በሀገራችን የሰራዊት አደረጃጀት ውስጥ ያለው በመከላከያ ሰራዊት ውስጥ ነው። ለዚህ ያንን ስታንዳርድ ባሟላ መልኩ የኛ የአገልግሎትና የድጋፍ ዋና መምሪያ በዚህ ደረጃ በመደራጀቱ አጠቃላይ ለአስተዳደርና ልማት ዘርፍ እንደዚሁም ይህንን ስራ ስታስፈጽሙ ለነበራችሁ ሁሉ እንኳን ደስ ያላችሁ፣ እንኳን ደስ ያለ ማለት ፈልጋለሁ። 150 ሚሊዮን ብር በላይ ወጪ የተደረገበት ህንጻው ብዙ አገልግሎት እንዲሰጥ ታስቦ መገንባቱን ያነሱት ኮሚሽነር ጀነራሉ ተቋሙን የሚመሩ አመራሮች በሁሉም ረገድ ብቁ የፖሊስ ኃይል ለመፍጠር እንዲተጉ ማሳስበዋል። እዚህ አመራሩ ናችሁ የምትመደቡ እና ይህን ስራ የምትመሩ ኃይሎችም በግንባር ላይ ለሚፋለመውና በየዕለቱ ህይወቱን ለሚከፍለው ሰራዊታችን አቅርቦቱን በማሳለጥ የተሻለ በማድረግ ግዴታችሁን እንደምትወጡ በዚህ አጋጣሚ በማሳሰብና ድራ በማለት ይህ ህንጻ በአዲሱ መዋቅራችን የኢትዮጵያ ፌደራል ፖሊስ የአገልግሎትና ድጋፍ ዋና መምሪያ ሆኖ ተደራጅቷል። ከዚህ ባለፈም በስራቸው የላቀ አፈጻጸም ላበረከቱ የፖሊስ አባላቱ የማዕረግ እድገት፣ የምስክር ወረቀትና የገንዘብ ማበረታቻ ስጦታም ተበርክቷል።